የሆነ ካፌ ገብቼ እንቁላል ፍርፍር አዘዝኩ። ፍርፍሩ እስኪመጣልኝ ከፊት ለፊቴ ያሉ ሶስት ሰዎች ስለ እንዳለ አድምቄ ነጠላ ዜማ ሲከራከሩ ሰማሁ። እንዴት በስድሳ ዓመቱ ዳቦሽ ብሎ ይዘፍናል? አለ አንደኛው። እና ሸንኮራሽ ብሎ ይዝፈን? መለሰ ጓደኛው። ሶስተኛው ዘለግ ያለ ጢሙን እያፍተለተለ ዘለግ ያለ ማብራሪያ ሰጠ። እንደኔ ዳቦሽ ብሎ መዝፈኑ እድሜውን የሚመጥን ነው። በጉርምስና ቢሆን የብዕር ስሙን ወደ ጎን ትቶ በስሙ ሊጠራው ይችል ነበር። ከሀያ ዓመት በፊት ተስፋዬ ወርቅነህ የሚባለው ዘፋኝ ውቢቱ ጎጃሜ በሚለው ዘፈኑ የጉንፋን መድኃኒት የያዘች ይመስል ያምሲ ስላደረ ያምሲ ስል ያምሲ ስል ብሎ መዝፈኑ አይዘነጋም። ትንሽ ቅር ያለኝ የመረጠው ዘይቤ ነው። ጣዕሙም ሆነ መልኩ ከዳቦ ጋር የሚሄድ አይደለም። የአምባሻ ፍንካች ቢለው ትንሽ ወደ እውነታው ይቀርባል። ቂጥንም ያህል ነገር መቀመጫ ተብሎ ሲጠራ ዝም ብለን ማለፋችን ዋጋ አስከፍሎናል ጎበዝ። ነገ ደግሞ ንዋይ ደበበ ጡትሽ ላለማለት ፍሪምባሽ ብሎ እንደማይዘፍን ምን ማረጋገጫ አለን? ቋንቋን መሰረት ያደረገ ግብዝነት ይቁም። ፍርፍሩ ሲመጣ ቲማቲምና ቃሪያ በደንብ ገብቶበታል። የፍርፍሩ መዓዛ እንቁላል እንቁላል ይላል። ሲመስለኝ እንቁላል ደቀቅ አድርገው ነስነስ አድርገውበታል። እንቁላሉ በጣም ከማነሱ የተነሳ በጦም ቀን ቢበላ የሚያስገድፍ አይመስለኝም። ከፍርፍሩ ላይ አንድ ጉርሻ አነሳውና ወደ አፌ ሳጓጉዘው ከሶስቱ ሰዎች አንዱ ባለ ሶስት አይን ሞባይሉን አንስቶ ደገነብኝ፣ ወይም የደገነብኝ መሰለኝ። ለቲክታክ እንደታጨሁ ሳውቀው በእጄ ላይ ያለውን ጉርሻ በድጋሚ አጤንኩት። እንዴት ቢርበኝ ነው በቢሾፍቱ ባስ መስኮት የማያልፍ ጉርሻ ያነሳው? ሩቡን አስቀርቼ ሌላውን ከጣቴ ላይ አራግፌ ለፎቶ ተዘጋጀሁ። እኔን የመሰለ ሰው እጁ ላይ መጽሐፍ አፉ ላይ ፒፓ ጣል አድርጎ እንጂ ጆሮ ገድፍ የሚያህል ተርዚና ይዞ ወደ ታሪክ አይገባም። እየበላው አስተናጋጇ መጣ። ትኩስ ነገር ምን ይምጣልህ? አለችኝ። ጓደኛዬ ሙዝ በቂ ገንዘብ ከሌለውና ካፌ ውስጥ ምንም ነገር ሳያዝዝ መቀመጥ ከፈለገ ካፌ ውስጥ ሊገኝ የማይችል ነገር ያዝዛል። እንደሌለ ሲነግሩት ይሄ ቤት እየተበላሸ ነው ለምን ለሚሰራ ሰው አስጡትም እያለ ይቀውጠዋል። እኔ ያንን ዘዴ ልጠቀም በማሰብ የቁልቋል ሻይ ይኖራችኋል? አልኳት። አስተናጋጇ ፈጠን ብላ መለሰች። አብሮ ይፍላ ወይስ ለየብቻ ይምጣልህ? በነገራችን ላይ የዓለም ዋንጫ ከሸፈናቸው ክስተቶች አንዱ ትናንት ተከብሮ ያለው የዓለም የመሳሳም ቀን ነው። ትናንት ረፋድ ላይ ወደ ሐዋ ሱቅ ሄዱ። ራስህን ሸነገርህ አትበሉኝ እንጂ ሐዋ የግጥም አድናቂ ናት። ከዚህ በፊት እንደምናደርገው ስለ ሥነ ጽሑፍ አወጋን። በመጨረሻ ስለ መሳሳም ተነሳ። ፍቅረኛሞች በመቶ ዓመት ዕድሜያቸው ወሲብ ማድረግ አይችሉም። በመቶ ዓመት ዕድሜያቸው ግን መሳሳም አይሳናቸውም። መሳሳም ከአንቀሏ እስከ ከፈን የሚዘልቅ የስሜት ማህተም ነው አለችኝ። ልንሰነባበት ስንል አዲስ ግጥም የለም ስትል ጠየቀችኝ። ዛሬ ከሳምሽኝ ቤቴ ገብቼ አዲስ ግጥም ጽፋለሁ የሚል ድፍረት አመለጠኝ። ዝም ብላ ስታይኝ ቆየች። ከንፈሬን እያለዘብኩ ጠበቅሁ። ግድ የለም ለዛሬ ወግ ወይም ማመልከቻ ጻፍ አለችና ሞባይሏ ላይ ወዳለው ካልኩሌተር አቀረቀረች። መራመድ ጀመርሁ። ንዴትን የሚያህል እርምጃን የሚያፋጥን ኃይል በዚህ ዓለም የለም። ወደ ወሎ ሰፈር የሚወስድ አዲስ አስፋልት ላይ እንዴት በዚህ ፍጥነት ልደርስ ቻልኩ? ከመንገዱ ዳር ባለው አግዳሚ ወንበር ሁለት ጥንዶች ተቀምጠዋል። ሰውየው ግዙፍ ነው። ቀይ ፊቱን ቀለም የጠገበ ጢም ከቦታል። የድሮ የባቢሎን ንጉሥ ይመስላል። የወሎ ሰፈር ሰማይ በደመና ቢሸፈንም ሰውየው ጥቁር የፀሐይ መነጽር አጥልቋል። ባለ ትዳር ሳይሆን አይቀርም። ጭር ያለ ቦታ መርጦ መምጣቱ ነው። ቢችል ይህንን የፍቅር ታሪኩን እስኪጨርስ የአዲስ አበባን ሕዝብ በጅምላ ቢያባረረው ወይም ለመስክ ሥራ ቢልከው አይጠላም። ልጅቷ በትከሻው ላይ ዘንበል ብላለች። ትከሻው እንደ ግመል ሻኛ ነው። ከዕድሜው ጥቂት ጊዜ ያህል ወፍጮ ቤት ውስጥ እንዳገለገለ ገመትሁ። ልጅቱ ፍቅር እንደያዛት ብቸኛ ማረጋገጫ ያንን ትከሻ ምና መደገፏ ነው። ሰውየው ልጅቱን ለመሳም ወደ ከንፈሯ አቅጣጫ ዘነበለ። ከንፈሯን አየሁት። የክሮሽያን ማሊያ ይመስላል። ሰውየው በብዙ ትግል ትዕግሥትና ልምምጥ ያገኘው የስም ያድል ይመስላል።
ጥርሱን ክሊኒክ ውስጥ አጥቦ አንድ ደርዘን ማስቲካ አኝኮ የትንፋሹን መዓዛ መዳፉ ላይ ሞክሮ ተሰናድቶ እንደመጣ ያስታውቃል። ከንፈሮቻቸው ሊነካኩ የስንዝር ሩብ ሲቀራቸው እኔ በኃይል ብዬ ጉሮሮዬን አጸዳሁ። ለነገሩ ያልሁበት አቅም ጉሮሮ ከማጽዳት አልፎ ተጠባባቂ ጉሮሮ መቀየስ የሚያስችል ነው። ሰውየው ለጎል አንድ ጫማ ሲቀረው ፊሽካ እንደተነፋበት ተጫዋች ቀልቡ ተገፈፈ። ዞር ብሎ በከፍተኛ ንዴትና ግርም ታየኝ። እዚያ አካባቢ ካፌ አለ እንዴ? አልሁት አፌ እንዳመጣልኝ። አስፋልቱን ተሻግረ ትንሽ ወደ ውስጥ ገባ ስትል ታገኘዋለህ። ዲኤስቲቪም አላቸው አለኝ። አመሰግናለሁ አልሁና አጠገባቸው መቆሜን ቀጠልሁ። ሰውየው እንዲሄድለት ከመጓጓቱ የተነሳ የሻይ ቡና የምልበት ቢሰጠኝ ራሱ አይጠላም። ከሁለት ደቂቃ በኋላ ያልሁን ሰምተኛል ብሎ አንባረቀብኝ። ሰምቻ አለሁ እና እጅህን ይዤ እስካሻግርህ እየጠበክ ነው። ሃይማኖትና የቀልድ ተሰጥኦ ባይሰጠው ኑሮ የኢትዮጵያ ሕዝብ እንደ ችግሩ ብዛት ወይ በጅምላ ያብዳል ወይ ተደራጅቶ ራሱን ያጠፋል ይል ነበር ሙዝ። አሁን የማጫውታችሁ ታሪክ ከመቀባባት በቀር ምንም ፈጠራ አልቀላቀልኩበትም። በቀደም መገናኛ ለመሄድ ኦራየል ላይ ሚኒባስ ተሳፈሩ። ከኋላ ወንበር በታጨቁት ተሳፋሪዎች መሃል ተሰነቀርኩና ለወያላው 10 ብር ሰጠሁት። ኪሱ ከቶ ሥራውን ቀጠለ። ትንሽ ቆይቼ ረዳት መልሳለኝ ስለው ለየትኛው ጥያቄ አለኝና ብር ለቀማውን ቀጠለ። ዛሬ ረፋር ላይ ከ6 ኪሎ ወደ 4 ኪሎ የሚሄድ ሚኒባስ ጋቢና ውስጥ ነኝ። በጎን አላፊ መኪና ሚኒባሳችንን ለትንሽ ሳተው። ሾፌራችን ተጎራባቹን ሾፌር መንጃ ፍቃድን ከጃን ሜዳ ነው እንዲያገኘው ብሎ ጮኸበት። መንጃ ፍቃድህ የፈረስ ነው እያልከው ነው አልኩት። መሰናክል የሌለው አውላላው ሜዳ ላይ ከተለማመደ እንደ ለመደ አይቆጠርም ብዬ ነው አለኝ። ትንሽ ቆይቶ የቀልድ ቁጭት ባለው አነጋገር እንዲህ አለ። ይሄ ቲክቶክ የሚባል ነገር ከመጣ ወዲህ ሞባይሉን ታክሲ ውስጥ የሚረሳ ሰው እየጠፋ ነው። ሁሉም ስልኩን ከእጁና ከአይኑ አይነቅልም አለ። ሚኒባሱ ከፓትርያርኩ ግቢ ፊት ለፊት ሲደርስ እግረኛው መንገድ ላይ ሞሰብ እየሰፋች የምትሸጥ ሴት አየን። ወያላው ከኋላ ይህን የእንጀራ ሞሰብ ልግዛው እንዴ አለው ሹፌሩን። ሾፌሩ ፈገግ ብሎ በዚህ ዘመን የእንጀራ ሞሰብ ገዝተህ ምን ልታስቀምጥበት ነው